የንግድ ቤቶች የኪራይ ጨረታ ማስተዋቂያ የፌደራል ቤቶች ኮርፖሬሽን ለተለያዩ አገልግሎቶች የሚውሉ የንግድ ወይንም የድርጅት ቤቶችን በግልጽ ጨረታ ወዳድሮ ማከራየት ይፈልጋል። በመሆኑም በጨረታው መሳተፍ የሚፈልጉ ተጫራቾች የጨረታ ሰነዱን ከሐምሌ 26 ቀን እስከ ነሐሴ 17 ቀን 2016 ዓ.ም ተመረጥ ዘውትር በስራ ሰዓት ከሰኞ እስከ አርብ ከ2 ሰዓት እስከ 11 ሰዓት ቅዳሜ ከጧት 2 ሰዓት እስከ 6 ሰዓት ድረስ የማይመለስ ብር 500 በመክፈል በሁሉም የኮርፖሬሽኑ ቅርንጫፍ ጽህፈት ቤቶች የጨረታ ሰነዱን መግዛት የሚችሉ መሆኑን እናሳውቃለን። የጨረታ ሰነድ ማስገቢያ ቀን ከሐምሌ 26 እስከ ነሐሴ 17 ቀን 2016 ዓ.ም ተመረጥ ከቀኑ 9 ሰዓት ከ30 ድረስ ሆኖ የጨረታ ሰነዱ ማስገቢያ ቦታ በኮርፖሬሽኑ ዋና መስሪያ ቤት አንደኛ ፎቅ። ጨረታው የሚከፈተው ነሐሴ 18 ቀን 2016 ዓ.ም ተመረጥ ከጧቱ 3 ሰዓት ጀምሮ ለጋር በሚገኘው የኮርፖሬሽን ዋና መስሪያ ቤት አንደኛ ፎቅ በሚገኘው አዳራሽ ይሆናል። የጨረታ ሰነዱን በቅርንጫፍ አንድ ጽህፈት ቤት ሜክሲኮ ፌደራል ፖሊስ ዋና መስሪያ ቤት ጎን፣ በቅርንጫፍ ሁለት ጽህፈት ቤት ከለጋር ጨርቆስ ቄራ በሚወስደው መንገድ ቄራ ማሳለጫ ሳይደርሱ ወደ ግራ 100 ሜትር ገባ ብሎ፣ በቅርንጫፍ 3 ጽህፈት ቤት ካሳንቺስ ቶታል ጎን፣ በቅርንጫፍ 4 ጽህፈት ቤት ካሳንቺስ መብራት ኃይል ቢሮ አጠገብ፣ በልዩ ቅርንጫፍ ጽህፈት ቤት ካሳንቺስ ኢሲኢ አጠገብ በሚገኙ ቅርንጫፎች ሰነዱን ማግኘት የሚችሉ ሲሆን ተጫራቾች የጨረታ ማስከበሪያ ብር 25000 በሁኔታዎች ላይ ያልተመሰረተ ሲፒኦ በፌደራል ቤቶች ኮርፖሬሽን ስም ከጨረታ ሰነዶች ጋር አያይዘው ማቅረብ ይጠበቅባቸዋል። ኮርፖሬሽኑ የተሻለ አማራጭ ካገኘ ጨረታውን በሙሉም ሆነ በከፊል የመሰረዝ መብቱ በሕግ የተጠበቀ ነው። ለበለጠ መረጃ ሐምሌ 26 ቀን 2016 ዓ.ም የወጣውን የአዲስ ዘመን ጋዜጣ መመልከት የሚችሉ መሆኑን እናሳውቃለን። የፌደራል ቤቶች ኮርፖሬሽን ለሁለንተናዊ ለውጥ የሚተጋ